ምሽት የጤና ስትልኛ አድማጮች እንደምናመሻችሁ ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። በኦሮሚያ ክልል ምዕራብ ጉጂ ዞን ትናንት ቅዳሜ ታጣቂዎች በፈጸሙት ጥቃት አንድ የወረዳውን ባለሥልጣን ጨምሮ 7 ሰዎች ተገደሉ። በጥቃቱ ከተገደሉት በተጨማሪ በ4 ሰዎች ላይ ጉዳት ደርሷል። ከአዲስ አበባ ወደ ጎጃምና ጎንደር መንገድ እንዲሁም በተቃራኒው በሚወስዱ አውራ ጎዳና የሚያሽከረክሩ ደህንነታችን አደጋ ላይ ነው በሚል የሚያደርጉትን ጉዞ ከዛሬ ከጠዋቱ 12 ሰዓት ጀምሮ ማቆማቸውን አስታውቀዋል። የአሽከርካሪዎችን እርምጃ የአማራ ክልል ፖሊስ አረጋግጦ ወደ እንቅስቃሴ እንዲመለሱ ውይይት እያደረግኩ ነው ብሏል። በዲሞክራቲክ ሪፐብሊክ ኮንጎ በሺዎች የሚቆጠሩ ሰዎች በኒራ ጎንጎ ተራራ ዛሬ ሌሊት በተከሰቱ የእሳተ ገሞራ ፍንዳታዎች ምክንያት ከአካባቢያቸው ተፈናቀሉ። አንድ ጊዜ የተከሰተው ፍንዳታው ያስከተለው የቀለጠ አለት በጎማ አውሮፕላን ማረፊያ አቅራቢያ በሚገኘው የኪቩ ሐይቅ ድረስ መታየቱ ሌላ ፍንዳታ እንዳያስከትል ስጋት አሳድሯል። በሰሜናዊ ምዕራብ ቻይና ውሽንፍር አዘል ከባድ ዝናብ ባስከተለው ጉዳት በሩጫ ውድድር ላይ የነበሩ 21 ሰዎች መሞታቸውን የሀገሪቱ የመንግስት የመገናኛ ብዙሃን ዘገቡ። በአደጋው ከሞቱት በተጨማሪ 8 ሰዎች ላይ ጉዳት ደርሷል። ዜናውን በዝርዝር። በኦሮሚያ ክልል ምዕራብ ጉጂ ዞን ትናንት ቅዳሜ ታጣቂዎች በፈጸሙት ጥቃት አንድ የወረዳውን ባለሥልጣን ጨምሮ 7 ሰዎች ተገደሉ። በጥቃቱ ከተገደሉት በተጨማሪ በ4 ሰዎች ላይ ጉዳት ደርሷል። የገላና ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት እንዳስታወቀው ጥቃቱ ትናንት ቅዳሜ ከቀኑ 11 ሰዓት አካባቢ የተፈጸመው በወረዳው ጨልቤ በተባለ የገጠር ቀበሌ ውስጥ ነው። ታጣቂዎቹ ግድያውን የፈጸሙት በደፈጣ በከፈቱት የሩምታ ተኩስ መሆኑን የጽህፈት ቤቱ ኃላፊ አቶ ገበየው ያደቴ ለዶቼ ቬለ ገልጸዋል። በጥቃቱ አቶ ጃርሶ በካሎ የተባሉ የገላና ወረዳ የሰላምና ጸጥታ ጽህፈት ቤት ኃላፊና ሌሎች የልዩ ኃይልና የሚሊሻ አባላትን ጨምሮ 7 ሰዎች በታጣቂዎቹ መገደላቸውን የጽህፈት ቤቱ ኃላፊው አረጋግጠዋል። ትናንትና ከ11 ሰዓት ላይ ከገላና ወደ ጨልቤ ሰሾሮ የሚባል ቀበሌ በመጓዝ ላይ ነበረ። የእኛ አመራር አክሎ ልዩ ኃይል አለ፣ ሚሊሻዎች አሉ፣ በመጓዝ ላይ በመኪና በመጓዝ ላይ እያሉ የታጠቀ ኃይል ማለት ነው መንገድ ላይ ወጥቶ ትንኮሳ ፈጥሮ በፈጠረው ጥቃት ወደ 7 ሰው ተሰውቷል። ከዚህም ውስጥ አቶ ጃርሶ በካሎ አለ፣ የገላና ወረዳ ጸጥታና አስተዳደር ጽህፈት ቤት ኃላፊ። ሌሎች ደግሞ ያው 2 ሚሊሻም አለ፣ ልዩም ኃይል 3 አለ። በአጠቃላይ ወደ 7 ሰው ተጎድቷል፣ ወደ 4 ሰው ደግሞ ቆስሏል። የጥቃት አድራሹን ማንነት በመለየት የጸጥታ ኃይሎች ጥብቅ ቁጥጥር እያደረጉ መሆኑን ኃላፊው ገልጸዋል። በተጨባጭ የሸኔ አባላት ናቸው ይህን ጥቃት የፈጸሙት። እነሱንም ለማደን ከፍተኛ ክትትል የተደረገ ነው። አሁንም ያለው አካባቢው ሚሊሻ፣ ወታደር፣ ፖሊስ፣ ልዩ ኃይልም ከዛ ስፍራ ጥቃቱ ከደረሰበት ስፍራ ወደኋላ ያሉበት ነገር የለም። አሰሳውን ቀጥለውበታል። ሌላውም የተሰዋውን ለመቅበር የተደረገ ያለው እንቅስቃሴ እንዳለ ሆኖ በእነሱ የሚደረገው ክትትል ተጠናክሮ እንደቀጠለ ነው። በምዕራብ ጉጂ ዞን ገላና ወረዳ አካባቢ የሚንቀሳቀሱ ታጣቂዎች ካለፉት 3 ዓመታት ወዲህ በአጎራባች የደቡብ ክልል አማሮ ልዩ ወረዳ ተደጋጋሚ ጥቃቶች ሲፈጽሙ ቆይተዋል። በኦሮሚያ ክልል ስር በሚገኘው የገላና ወረዳ ባለሥልጣናትና የጸጥታ አባላት ላይ ጥቃት ሲያደርሱ ግን የአሁኑ የመጀመሪያቸው ነው። ከአዲስ አበባ ወደ ጎጃምና ጎንደር እንዲሁም በተቃራኒው በሚወስዱ አውራ ጎዳና የሚያሽከረክሩ ደህንነታችን አደጋ ላይ ነው በሚል የሚያደርጉትን ጉዞ ዛሬ ከጠዋቱ 12 ሰዓት ጀምሮ ማቆማቸውን አስታውቀዋል። የአሽከርካሪዎቹን እርምጃ የአማራ ክልል ፖሊስ አረጋግጦ ወደ እንቅስቃሴ እንዲመለሱ ውይይት እያደረግኩ ነው ብሏል። አንድ አሽከርካሪ ከአማራ ክልል ደጀን ከተማ አቅራቢያ ለዶቼ ቬለ በስልክ እንደተናገሩት በኦሮሚያ ክልል ሰሜን ሸዋ አሊ ዶሮ በተባለ አካባቢ አሽከርካሪዎች በተለያዩ ጊዜያት መኪናቸው በታጣቂዎች ሲቃጠልና አሽከርካሪም ሲገደል ነበር ብለዋል። መንግስት ችግራችንን እንዲያውቅ ለማድረግ ዛሬ ከጠዋት ጀምሮ እንቅስቃሴ ለማቆም ተገደናል ብለዋል። የተመጣ መኪና እንዳለ እየሰማን ነው። እዚህ ጋር ደጀን ላይ መንገድ እስካበረስ እንደተዘጋ ነው የምንሰማው። ያሉ ተዘርሻው በግድያ እና በመኪና መቃጠል ሹፌሮች እየተገደሉ እየተቃጠሉ መንግስትም ዝምታ በመረጠበት ሰዓት ነው። በ6 ወይም 7 አደጋር ወደሚቻችን በየመንገዱ መረታቸው የሚቃጠለ ነው። ሹፌሮች የሚሞቱ ነው እና ማና ኃላፊነት ወስዶ እንሂድ። ሁሉ ቀን በስጋት ነው የምንጓዘው። ይህ ስጋት በረታት። አሁኑ ሆቴል ራሱ ለመብላት ቦታ አታገኝም። መንግስት ለጉዳዩ ትኩረት እንዲሰጥና ያለ ስጋት መስራት እንዲችሉ አፋጣኝ መፍትሄ እንዲፈለግላቸው አሽከርካሪው ጠይቀዋል። የምስራቅ ጎጃም ዞን ፖሊስ መምሪያ የመንገድ ትራፊክ ደህንነት ኃላፊ ምክትል ኮማንደር ልጅ አዱኛ ሙሉጌታ
በኦሮሚያ ክልል ሰሜን ሸዋ ዞን አሊ ዶሮ በተባለ አካባቢ ታጣቂዎች ትናንት ምሽት ባደረሱት ጥቃት ጉዳት መድረሱን አመልክተው አሽከርካሪዎች ቅሬታቸውን ለመግለጽ ስራቸውን ከጠዋት ጀምሮ በማቆማቸው በአካባቢው ከፍተኛ መጨናነቅ መፈጠሩን ተናግረዋል። የአቋሙት አሽከርካሪዎች ያው በተደጋጋሚ እዚያ ቦታ ላይ ጥቃት እየተፈጸመ ነው ያለ። ከዚህ በፊትም እስከ ሞት ድረስ የሚደርስ ጥቃት ተፈጽሟል። ለምን የጸሎት እልባት የተሰጠው መንግስት ትኩረት ይስጠው የሚል ጥያቄ ነው ያለ። እሱ ጉዳይ እየተነጋገር ነው። የኦሮሚያ ፖሊሶች ህግ ለማስከበር እየሰሩ ነው ያለ። የታጠቀ ቡድን አለ። በቀኑ ሳይቀር አካባቢ ችግር የሚፈጥር እዚያ ስራ እየሰሩ እንደሆነ ነው እየተነጋገር ነው ያለ። ዞሮ ዞሮ ያው የአካባቢ ሰውም እየተባበረ መስራት እንዳለበት እየተነጋገርን ነው። በአካባቢው የደረሰው ጉዳት ገና እንዳልታወቀ የተናገሩት ኮማንደሩ የኦሮሚያ ክልል ፖሊስ በአካባቢው ቁጥጥር እያደረገ መሆኑን ተናግረዋል። የባህር ዳር ወኪላችን አለምነው መኮንን እንደዘገበው አሽከርካሪዎቹ ስራ እንዲጀምሩ ለማድረግ የምስራቅ ጎጃም ፖሊስ ከኦሮሚያ ክልል ፖሊስና ከአሽከርካሪዎች ጋር ውይይት እያደረጉ ነው። ከኦሮሚያ ክልል በጉዳዩ ላይ ተጨማሪ አስተያየት ለማግኘት ባልደረባችን ያደረገው ጥረት አልተሳካም። በዲሞክራቲክ ሪፐብሊክ ኮንጎ በሺዎች የሚቆጠሩ ሰዎች በኒራ ጎንጎ ተራራ ዛሬ ሌሊት በተከሰቱ የእሳተ ገሞራ ፍንዳታዎች ምክንያት ከአካባቢያቸው ተፈናቀሉ። አንድ ጊዜ የተከሰተው ፍንዳታው ያስከተለው የቀለጠ አለት በጎማ አውሮፕላን ማረፊያ አቅራቢያ በሚገኘው የኪቩ ሃይድርስ መታየቱ ሌላ ፍንዳታ እንዳያስከትል ስጋት አሳድሮ ነበር። ነገር ግን ከጎማ ከተማ ምስራቃዊ አካባቢዎች የሚፈሰው የቀለጠው አለት መርጋቱን በስፍራው የነበረ የፈረንሳይ ዜና ምንጭ ዘጋቢ ተናግረዋል። የእሳተ ገሞራ ፍንዳታ መከሰቱን ተከትሎ በአካባቢው ወደ 10 የሚጠጉ የመሬት መንቀጥቀጥ ታይቷል። ሌሊት ላይ በተከሰተው ፍንዳታው ሰው መኖሪያውን ጥሎ እንዲሸሽ ያስገደደ ሲሆን ከመኖሪያቸው መራቅ ያልቻሉቱ ሌሊቱን ከቤት ውጪ ሆነው ማሳለፋቸው ነው የተነገረው። በፍንዳታው ስጋት ሌሊቱን ስትታመስ ያደረችው የጎማ ከተማ ጎህ ከቀደደ በኋላ አንጻራዊ መረጋጋት እንደታየባት ዘገባው አመልክቷል። ጎማ በሀገሪቱ በርካታ የሞኖስኮ እና የመንግስታቱ ድርጅት የሰላም አስከባሪ አባላትን ጨምሮ የመንግስታዊ ያልሆኑ ተቋማትና ዓለም አቀፍ ድርጅቶች ይገኙባታል። ይህ ዶች ቬለ ነው። በሰሜናዊ ምዕራብ ቻይና ውሽንፍራ ዘል ከባድ ዝናብ ባስከተለው ጉዳት በሩጫ ውድድር ላይ የነበሩ 21 ሰዎች መሞታቸውን የሀገሪቱ የመንግስት የመገናኛ ብዙሃን ዘገቡ። በአደጋው ከሞቱት በተጨማሪ 8 ሰዎች ላይ ጉዳት ደርሷል። 100 ኪሎ ሜትር ይሸፍናል በተባለው ሀገር አቋራጭ የተራራ ላይ ማራቶን ውድድር ተወዳዳሪዎች ከ20 እስከ 30 ኪሎ ሜትር ከሮጡ በኋላ አደጋው መከሰቱን ዢንዋ ዘግቧል። የአየር ሁኔታው ከዜሮ ዲግሪ ሴልሺየስ በታች መድረሱ ከተረጋገጠ በኋላ ውድድሩን እንዲቋረጥ ተደርጓልም ነው ያለው። በዚህም 172 ሰዎች መሰወራቸው ሲታወቅ ከነዚህ ውስጥ የ21 ሰዎች ህይወት አልፎ መገኘቱ ተነግሯል። የአደጋውን መከሰት ተከትሎ ከ700 በላይ የህይወት አድን ሰራተኞች በአካባቢው እንዲሰማሩ ማድረጋቸውን የአካባቢው ባለስልጣናት ተናግረዋል። ውድድሩ ትናንት ሲጀመር ቀኑ ብሩህ የነበረ እንደነበርና መጥፎ የአየር ሁኔታ እንደሚከሰት በአየር ሁኔታ ትንበያ አስቀድሞ እንዳልተነገረም በውድድሩ ላይ ተሳታፊ የነበረ አንድ ሰው ገልጿል። አደጋው የደረሰበት የጋንሱ ኮሚኒስት ፓርቲ በአደጋው ሁኔታ ላይ ምርመራ መጀመሩን አስታውቋል። እስራኤል የኮሮና ስርጭት መቀነሱን ተከትሎ ለውጭ ጎብኚዎች ድንበሯን ክፍት አደረገች። የሀገር ጎብኚዎቹ ደርሰው የእስራኤል ቱሪዝም ኢንዱስትሪ እንዲነቃቃ ተጨማሪ ጊዜ እንደሚፈልግ ተገልጿል። የኮቪድ-19 ወረርሽኝን ለመግታት ሀገሪቱ ጥላ የነበረውን የእንቅስቃሴ ገደብ በማላላት ጥቂት የሆነው በቡድን ለሚንቀሳቀሱ የሀገር ጎብኚዎች በሩ ተከፍቶላቸዋል ነው የተባለው። ነገር ግን የጉብኝት ፍቃድ የሚሰጣቸው የኮሮና ክትባት መከተባቸው ከተረጋገጠ በኋላ መሆኑን ሮይተርስ የዜና ወኪል ዘግቧል። ካለፈው ሳምንት ጀምሮ በቱሪዝም ሚኒስቴር የተመዘገቡ ጥቂት የሀገር ጎብኚዎች ብቻ በመሆናቸው በመጀመሪያው ዙር የጎብኚዎች ቁጥር አነስተኛ ሳይሆን እንደማይቀር ተገምቷል። በእስራኤልና ፍልስጤሞች መካከል ባለፈው ሳምንት ተከስተው በነበረው ግጭት ወደ እስራኤል የሚያደርጓቸውን ጉዞዎች አቋርጠው የነበሩ የውጭ አየር መንገዶችም ዳግም በረራ መጀመራቸው ተነግሯል። እስራኤልና የፍልስጤም ታጣቂ ቡድን ሐማስ ከአንድ ሳምንት የተሻገረ ጊዜ ውጊያ በኋላ ከትናንት ወዲያ አርብ ነበር የተኩስ አቁም ስምምነት የደረሱት። ይህ ዶች ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። በኦሮሚያ ክልል ምዕራብ ጉጂ ዞን ትናንት ቅዳሜ ታጣቂዎች በፈጸሙ ጥቃት አንድ የወረዳውን ባለሥልጣን ጨምሮ 7 ሰዎች ተገደሉ። በጥቃቱ ከተገደሉት በተጨማሪ በ4 ሰዎች ላይ ጉዳት ደርሷል። ከአዲስ አበባ ወደ ጎጃምና ጎንደር እንዲሁም በተቃራኒው በሚወስደው አውራ ጎዳና የሚያሽከረክሩ ደህንነታችን አደጋ ላይ ነው በሚል የሚያደርጉትን ጉዞ ከዛሬ ከጠዋቱ 12 ሰዓት ጀምሮ ማቆማቸውን አስታውቀዋል።
ያሽከርካሪዎቹን እርምጃ ያማራ ክልል ፖሊስ አረጋግጦ ወደ እንቅስቃሴ እንዲመለሱ ውይይት እያደረኩ ነው ብሏል። በዲሞክራቲክ ሪፐብሊክ ኮንጎ በሺዎች የሚቆጠሩ ሰዎች በኒራጎንጎ ተራራ ዛሬ ሌሊት በተከሰቱ የእሳተ ገሞራ ፍንዳታዎች ምክንያት ከአካባቢያቸው ተፈናቀሉ። በሰሜናዊ ምዕራብ ቻይና ውሽንፍራ ዘር ከባድ ዝናብ ባስከተለው ጉዳት በሩጫ ውድድር ላይ የነበሩ 21 ሰዎች መሞታቸውን የሀገሪቱ የመንግስት የመገናኛ ብዙሃን ዘገቡ። በአደጋው ከሞቱት በተጨማሪ 8 ሰዎች ላይ ጉዳት ደርሶባቸዋል። ዜናው በዚሁ አበቃ።